እባላለሁ። የልማና ኤንሳ ወረዳ ግብርና ባለሙያ ነኝ። በዛሬው እለት በክልልት ቀበሌ በአርሶ አደር ስመኘው ፈንታውን የሽንኩርት ማሳ ላይ ተገኝተን በሽንኩርቱ ላይ የፈንገስ በሽታ የተከሰተ ስለሆነ እሱነን በሽታ ለመከላከል መድኃኒት እንዴት እንደሚረጩ አሰራሩ እናሳያለን። በተለይ አርሶ አደሩ ኬሚካል በሚጠቀም በሚረጭበት ሰዓት በርካታ ችግሮች አሉ። አንደኛ ጓንት፣ ቦት ጫማ፣ መነጽር አይጠቀምም። ሁለተኛ ደግሞ የተጠቀምበትን የኬሚካል እቃም በየቦታው እየጣለ አካባቢውን እየበከለ ስለሆነ እነዚህ ችግሮች ለመፍታት ተገንተናል። አሰራሩ እናሳያለን። ከመጀመሪያው እስከ መጨረሻው ድረስ ተከታተሉ። ስመኛው እንዴት አደርህ? እግዚአብሔር ይመስገን። ሰላም ነህ? እግዚአብሔር ይመስገን። ያው በቀጠሯችን መሰረት አንተ ማሳ ላይ ቀድመህ ተገኝተሃል። ጥሩ ነው፣ ይሄ መለመድ ያለበት ነገር ነው። እኔም ተገኝቻለሁ። አቶ ስመኛው፣ ባለፈው የሽንኩርት ማሳን አሰሳ ስታካሄድ የዋግ በሽታ በሽንኩርት ላይ የተከሰተ እንደሆነ ነግረኸኛል። የዋጉን በሽታም ለመከላከል አረጫጩን እንዳሳይህ ቀጠሮ ይዘን ነበር። እኔም በቀጠሮ መሰረት ተገኝቻለሁ። አንተ ለመማር ፈቃደኛ ነህ? በነገርከኝ መሰረት ለመማር መድኃኒቱን ቲልቱን ገዝቼ እየጠበቅኩ እገኛለሁ። ስለዚህ በሰዓቱ ስራችን እንድናጠናቅቅ ስራችን መጀመር እንችላለን ማለት ነው። አቶ ስመኛው፣ ያ በሽንኩርት ማሳ ላይ ዋግን ለመከላከል መድኃኒት ከመርጨታችን በፊት የምናከናውናቸው የቅድመ ዝግጅት ስራዎች አሉ። ለምሳሌ መሬቱ መጀመሪያ ከአረም መጽዳት መቻል አለበት። መድኃኒቱ ዋግ ነው የተከሰተበት ብለናል። መድኃኒቱ ደግሞ መገዛት አለበት። ሌሎች ለመርጫ የሚያገለግሉ የመርጫ መሳሪያ ናፕሳክ ያስፈልጋል። የመርጫ ፍንጫዎችም ያስፈልጋሉ። ጓንት ያስፈልጋል። ቦት ጫማ ያስፈልጋል። መነጽር ያስፈልጋል። ብዙ ጊዜ አሁን አርሶ አደሩ እየተጠቀመ ያለው ያለ መነጽር ስለሆነ በዚህ መነጽር መጠቀም የግድ ነው፣ ጤንነትን ለመጠበቅና እነዚህ የምናካሄዳቸው የቅድመ ዝግጅት ስራዎች ናቸው። አቶ ስመኛው፣ አዘጋጅ ያልኩህ ቁሳቁሶች አዘጋጅተሃልኝ። እስኪ እነዚያን ቁሳቁሶች በጋራ ቁጭ እንበልና እንያቸው። እሺ አቶ ስመኛው፣ እንግዲህ ቁሳቁሶቹን በደንብ ተዘጋጅተዋል። እንግዲህ ይህኛው ቲልት የሚባል ጸረ በሽታ በሽታውን የሚከላከል መድኃኒት ነው። ጥሩ ተዘጋጅቷልኝ። ይሄኛው ደግሞ የመርጫ መሳሪያው ነው። ጥሩ የመርጫ መሳሪያ ነው የተዘጋጀ። አፍንጫዎቹም እነዚህ ናቸው። ሁሉን ያሟላ ነው። ይሄኛው ደግሞ የውሃ ማመላለሻ ነው፣ ወይም የውሃ መጨመሪያ መርጫው መሳሪያው ላይ የምንጨምርበት። ይችኛዋ ከውሃ ላይ የቀዳነ እንደዚህ የምንጨምርበት ነው እንትኑ ላይ። እነዚህ እንግዲህ ብዙ ጊዜ አርሶ አደራችን ትልቁ ችግር በአሁኑ ሰዓት ሙሉ ትጥቅ ይዞ አይደለም ርጭት እያካሄደ ያለው። በዚያ ምክንያት ለብዙ ጤና ችግሮች እየተጋለጠ ነው። ስለዚህ ቦት ጫማ መልበስ መቻል አለበት፣ ኬሚካሉ ሰውነቱን እንዳይነካው። እንግዲህ ቦት ጫማም ተዘጋጅቷልኝ። ይህኛው ለአፍንጫ የሚለበስ ነው። የመተንፈሻ አካላታችን ቀጥታ በነፋስ መጥቶ መድኃኒቱ እንደ ጤንነታችን እንዳይታወክ የሚያደርግ ነው። ስለዚህም ተዘጋጅቷል። ይሄኛው መነጽር ነው። አይናችን በቀላሉ እንዳይበከል በመድኃኒቱ መነጽር መልበስ መቻል አለብን። ይሄኛውም ጓንት ነው። እንግዲህ ሁለት ጓንት የግራና የቀኝ ተዘጋጅቷልኝ። በእጃችን ጋር በቀጥታ መድኃኒቱ መገናኘት ስለሌለበት ጓንት መልበስ ያስፈልጋል። ይሄኛው ደግሞ ቱታ ነው። ቱታ መለበስ መቻል አለበት። እነዚህ ሙሉ ትጥቆችን አሟልተን ነው ወደ ርጭት መግባት ያለብንና ሰው አብዛኛው አርሶ አደር ላይ ከግንዛቤ ጉድለት የተነሳ ብዙ ቁሳቁሶችን ሳያሟላ ነው ወደ ስራ የሚገባውና በጣም ጥሩ ነው። እየገባ ነው አቶ ስመኛው? ማስረዳ ቁሳቁሶቹ ለምን ጥቅም እንደሚያገለግሉ ገብቷል? አዎ እየገባኝ ነው።
እሺ አቶ ስመኘው እንግዲህ ይሄ ቲልት 250 ኢሲ ነው። ይሄም የሚያገለግለው ለሁለት ሄክታር ወይም ደግሞ ለስምንት ቃዳ መሬት ነው ማለት ነው። እንግዲህ ይህንን ያንተ መሬት ደግሞ አንዲት ቃዳ ስለሆነች በዚች እፊያ ይቺ እፊያ የምትይዘው 50 ሚሊ ሊትር ነው። ለአንድ ቃዳ መሬት 125 ሚሊ ሊትር መድኃኒት ያስፈልጋታል ማለት ነው። ስለዚህ የምንረጨው ደግሞ በ 20 ሊትር በሚይዘው የመርጫ መሳሪያ ስለሆነ 50 ሊትር ውሃ ስለሚያስፈልግ በመርጫው ሁለት ተኩል እንረጫለን ማለት ነው። እንግዲህ አረጫጁን በተመለከተ ይሄ ነው የሚመስል። ያው ከዚህ ቀጥዬ የማሳይህ ነገር የመርጫ አልባሳቶች አሉ። እነሱን አልባሳቶች እንዴት እንደሚለበሱ እንነሳና ላሳይህ። እንዴት እንደምለብስ ከየት ጀምሬ የትኛው መጨረሻ እንደምለብሰው አሳያለሁ። መጀመሪያ ምን ለብስ ቱታው ነው። ቱታው እንዴት እንደሚለበስ አሳያለሁ። ቱታው የሚለበስ እንግዲህ እንደዚህ ነው። ከዚህ ቀጥሎ ጫማ፣ ቦት ጫማ ስላለ ቦት ጫማ እንዴት እንደሚለበስ አሳያለሁ። ቱታው እንግዲህ መሆን ያለበት ከቦቱ ጫማ በላይ ነው። ኬሚካሉ በውስጥ ገብቶ ሰውነታችን እንዳይበክል እንዲህ በላይ ነው የሚሆነው። ይህን ይመስላል። መነጽር፣ የአይን መነጽር ነው የምንለብሰው። ቀጥታ በንፋስ ኃይል የሚመለስ ኬሚካል አይናችን ላይ ጉዳት እንዳያደርስ የሚከላከል ነው። ይህኛው ደግሞ ወደ መተንፈሻ አካላችን እንዳይገባ አፍንጫችን ላይ የምናደርገው መከላከያ ነው። ከዚህ በመቀጠል ቆብ ነው የሚለበሰው። እንግዲህ በአካባቢ ያለውን ሀብት መጠቀም ስላለብን ቆብ ከሌለ ፎጣ መጠቀም ስለሚቻል እና ፊታችንና የጀሮአችን አካባቢ በቀላሉ በኬሚካል ሊበከል እና ጉዳት ሊደርስብን ስለሚችል በፎጣ ቢሆን ጠቅልለን ማሰርና መርጨት እንችላለን ማለት ነው። ስለዚህ አለባበሱን በተመለከተ ይህንን ነው የሚመስለው የሚለበሰው። የጅጓንት እጃችን ቀጥታ በአይናችን እና አፋችን ላይ እና አጠቃላይ የሰውነታችን ላይ የሚነካካ ስለሆነ ኬሚካሉ በሰውነታችን ላይ ጉዳት እንዳያመጣ የሚከላከል ነው። የግራና የቀኝ ጓንት ነው ያለ። ይህንን ነው የሚመስል አለባበሱ። መርጫ አልባሳት አለባበስ ይህንን ነው የሚመስለው። እሺ አቶ ስመኘው፣ ከዚህ ቀጥዬ የማሳይህ የኬሚካል አመጣጠኑ ምን እንደሚመስል ነው። በተለይ እንግዲህ የመርጫ መሳሪያው ግማሹን ውሃን ሞለዋለን። ከዚያ በኋላ 50 ሚሊ ሊትሯን ኬሚካል እንጨምርና እንነቀንቀዋለን። ከዚያ በኋላ መርጫው መያዝ እስከሚችል 20 ሊትር ነው የሚይዘው። 20 ሊትሩ እስኪሞላ እስኪደርስ ድረስ እንጨምራለን ማለት ነው። ከዚያ በኋላ ወደ ርጭት እንሄዳለን። የምታዩት አቶ ስመኘው ይቺ ቆሻሻ በቀላሉ ወደ መርጫ መሳሪያው ገብቶ የመርጫ መሳሪያዎችን እንዳይደፍንብን የምትከላከል ልብስ ናት። በዋናነት ይሄኛው አለ ማጥለያው፣ ዋናው ማጥለያ አለ። ከዚያ በፊት ግን ይሄኛውም ያገለግላል ማለት ነው። ስለዚህ ይሄኛውን እንዲያርገን ውሃውን ግማሽ እንግዲህ 10 ሊትሩን ማለት ነው በዚህ የምንሞላው። ወይም ደግሞ የመርጫ መሳሪያውን ግማሽ ውሃን ሞላዋለን። እንግዲህ የመርጫ መሳሪያው ግማሽ ወይም 10 ሊትር ውሃ ማለት ይሄ ነው። ከዚህ በኋላ 50 ሚሊ ሊትሯን ኬሚካል
በዚህ በመለኪያዋ እቺ 50 ሚሊ ሊትር ነው የምትይዘው ወይም ደግሞ ለአንድ የመርጫ መሳሪያ እንግዲህ ይሄ ነው። በዚህ ጭቃ እንቀንሳለን። እቺ 50 ሚሊ ሊትር ኬሚካል ነው የምትይዘው። እቺን በጥንቃቄ እንቀንሳለን ማለት ነው። ይህን ይመስላል። ነፋስ እንዳይወስድብን ወዲያውኑ መግጠም አለብን። ስለዚህ ከግማሽ የመርጫ መሳሪያ ውሃ ላይ ወይም ደግሞ 10 ሊትር ውሃ ላይ ይችን 50 ሚሊ ሊትር ኬሚካል የቲልት ኬሚካል እንጨምራለን ማለት ነው። ይችን በኋላ እንለቀልቃለን። አሁን መነቅነቅ መጀመሪያ ላይ እንዳያችሁት ልብሷን መጠቀማችን እንዳንረሳ። ምክንያቱ መጀመሪያ እንዳየው አቶ ስመኘው ጨርቋን እቺን ማጥለያ ጨርቋን መጠቀማችን አሁን ምንቀጥላል። ምክንያቱም ከውሃው ጋር የተለያየ ቆሻሻዎች ወደ መርጫ መሳሪያ ገብቶ የመርጫ ፍንጫውና መርጫ መሳሪያው ሊዘጉብን ስለሚችሉ መጠቀማችን መርሳት የለብንም። ስለዚህ ቀሪውን 10 ሊትር ውሃ የመርጫ መሳሪያው እስኪሞላ ድረስ በዚህ መንገድ እንጨምራለን። ኬሚካል አበጣበጡና የመርጫ መሳሪያው እንዴት እንደሚገናኝና ውሃው እንዴት እንደሚሞላ ባጭሩ ይህን ነው የሚመስል። ስለዚህ አሁን ቀጥለን እንገጥማለን ማለት ነው። ከዚህ በመቀጠል አቶ ስመኘው ማሳይህ ረጫጩን ነው። ስንረጭ በምንረጭበት ሰዓት በጣም ጥንቃቄ ማድረግ ያለብን የንፋሱን አቅጣጫ ተቃራኒ ነው። ለምሳሌ ነፋሱ ወደ ደቡብ የሚነፍስ ከሆነ እኛ ወደ ምዕራብና ወደ ምስራቅ እየተመላለስ እንረጫለን ማለት ነው። የንፋሱን አቅጣጫ ተከትለን እንረጭ ከሆነ ግን አንደኛ እኩል ኬሚካሉ መድኃኒቱ የሽንኩርቱ ሰብል ላይ ደርስ ይችላል። ሁለተኛው ደግሞ ነፋሱ እየመለሰው ኬሚካሉንም ወደ ሌላ ማሳል ሊሰድብን ሊያነሳብን ስለሚችል ንፋሱ። ሌላኛው በሶስተኛ ደረጃ ደግሞ ሰውነታችን ሊበክለው ስለሚችል የንፋሱን አቅጣጫ ተቃራኒ ተከትለን መርጨት አለብን። በዚያ መንገድ ነው ማሳይህ። እስቲ እግዘኝ ሲና ሳዝ ላይ አሁን ርጭት ልናካሄድ ስለሆነ ርጭት ከማካሄዳችን በፊት ወደ የት አቅጣጫ መርጨት እንዳለብን ለመወሰን የነፋሱ አቅጣጫ ወደ የት ነው? ነፋሱ ከሰሜን ወደ ደቡብ ነው እየነፈሰ ያለ። እኛ ርጭት የምንጀምረው የነፋሱን ተቃራኒ ስለሆነ ከምዕራብ ወደ ምስራቅ በዚህ መንገድ እየረጨ እንሄዳለን ማለት ነው። እሺ አቶ ስመኘው እንግዲህ አረጫጩ ይህን ይመስላል። እኔ በረጨውበት አግባብ አንተ ቀሪ ማሳውን ትረጫለ ማለት ነው። በምትረጭበት ወቅት ግን ጥንቃቄ ማድረግ ያስፈልጋል። በተለይ ኬሚካሉ በንፋስ ተመልሶ አፍንጫን የመተንፈሻ አካላት እንዳይጎዳው ጥንቃቄ ማድረግ በጣም ያስፈልጋል ማለት ነው። ገብቷል አቶ ስመኘው አረጫጩ? ባሳየኝ መሰረት ቀሪውን ረጭቼ ጨርሳለሁ። ርጭቱን ከጨረስን ታግዘኝና እስኪ አውርደኝ። እሺ አቶ ስመኘው ቀደም ሲል እንዴት እንደለበስኩ ሳይቻለሁ፣ አሁን ደግሞ እንዴት እንደሚወልቅ አሳያለሁ። ከወለኩት በኋላ አንተ ትለብስና ቀሪውን የሽንኩርት ማሳ ረጭተህ ትጨርሳለህ ማለት ነው። መጨረሻ ላይ ግን ጥንቃቄ ማድረግ ያለብህ የርጭት መሳሪያዎች በደንብ መጽዳት አለባቸው። የኬሚካል እቃው መቀበርና መቃጠል መቻል አለበት፣ አካባቢን እንዳይበክል። አንተም ቢሆን በሳሙናና በንጹህ ውሃ ታጥበ ነው ወደ ቤተሰብ መቀላቀል ያለብህ። ለምን ኬሚካል ስትረጭ ነው የቆየውና የተለያዩ ነገሮችን ስለምትነካ የጤና ብክለት እንዳያስከትል መታጠብ የግድ ነው። ስለዚህ አወላለቁ ያሳያለሁ። አቶ ስመኘው እንግዲህ ለመማር ያለን ፍላጎት በጣም ወድጀዋለሁ። በዚህ በጀመር ነው ያረጫጭ መሰረት አንተም ጨርሰህ ማጠናቀቅ አለብህ። በጣም ነው አመሰግን። እኔም በጣም ነው አመሰግን መጠ ስላስተማርከኝ። አትጥፋ ጠይቀን በልቻው የነ ሽንኩርት ላይ
የዋግ በሽታን ለመከላከል መድኃኒት ስንረጭ የምንከተላቸው የተግበራ ነጥቦች፣ አንደኛ ነዋናው ስራችን የሽንኩርት ማሳውን አሰሳ ማካሄድና የሰብሉ ላይ በሰብሉ የተከሰተውን በሽታ መለየት ያስፈልጋል። በሁለተኛ ደረጃ በሽታው ማወቅና መድኃኒቱን መለየት፣ መጠኑን መወሰን፣ መቼ እንደምንረጭ መወሰን ያስፈልጋል። ይህ ሲባል ምንድን ነው? ለምሳሌ አንድ ቃዳ መሬት ላይ 125 ሚሊ ሊትር መድኃኒት በ50 ሊትር ውሃ በጡጠል እንረጭ እንችላለን። የምንረጭበትም ወቅት በጣም ምቹ የሚሆነው ከፍተኛ የሆነ ዝናብና ፀሐይ በሌለበት ወቅት ቢሆን ተመራጭነት ይኖረዋል። በሶስተኛ ደረጃ በሚረጭበት ሰዓት የንፋሱን አቅጣጫ ተቃራኒ መሆን አለበት። ይህ ሲባል ለምሳሌ ነፋሱ ከደቡብ ወደ ሰሜን ከሆነ አርሶ አደሩ መርጨት ያለበት ከምዕራብ ወደ ምስራቅ ወይም ደግሞ ከምስራቅ ወደ ምዕራብ። ይህ በሚረጨው ግለሰብ አካል ላይ የጤና ችግር እንዳይከሰት የሚያደርግ ስለሆነ፣ እንደገና ደግሞ የንፋሱን አቅጣጫ ተከትለ የምንረጭ ከሆነ የምንረጨው ኬሚካል መድኃኒት ካልተፈለገ ቦታ ላይ ሊያርፍ ስለሚችል ኪሳራንም የሚያስከትል ስለሆነ በምንረጭበት ሰዓት እነዚህን ጥንቃቄዎች ማድረግ አለብን። ሌላኛው ማድረግ ያለብንና የብዙ አርሶ አደር ችግር የሆነው የመርጫ ቁሳቁሶችን ማዘጋጀት ላይ በተለይ ቱታ፣ ጓንት፣ ቦት ጫማ፣ መነጽር፣ የአፍንጫ መከላከያዎችን መጠቀም በጣም አስፈላጊ ነው። የመተንፈሻ አካላችን ኬሚካሉ በቀላሉ በነፋስ ኃይል ሊያጠቃን ስለሚችልና ለበሽታ ሊዳርገን ስለሚችል ሊያጋልጠን ስለሚችል እነዚህ ጥንቃቄዎች ማድረግ አለብን። መጨረሻ ላይ የረጨንበትን ኬሚካል ያመጣንበትን ጎማ መቅበር ወይም ማቃጠል ብንችል ጥሩ ነው ማለት ነው። ዝም ብለን መስክ ላይ እንዳገኘ ነው የምንጥል ከሆነ አካባቢም እየተበከለ ስለሆነ የአካባቢ ብክለትን ለመከላከል ማቅበር ወይም ማቃጠል በጣም አስፈላጊ ነው። በመጨረሻ ለበለጠ መረጃ በአካባቢው የሚገኙ ግብርና ባለሙያዎችን ማማከር አስፈላጊ ነው። ነጻ የስልክ መስመርም 88 ስላለ ደውለው መጠየቅ መረዳት ይቻላል። ስላዳመጣችሁኝና ስለተከታተላችሁኝ በጣም አመሰግናለሁ።